በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተስ አንተ ክመ ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሠረት፣ ሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። ነቢየ እግዚአብሔር ቅዱስ ዳዊት እንዳለው ፍጥረታት ሁሉ ያልፋሉ ይለወጣሉ፣ የማያልፈውና የማይለወጠው ልዑል እግዚአብሔር ብቻ ነው። በመሆኑም የወደደን ፍቅሩ ሳይለወጥ በፍቅሩና በቸርነቱ ብቻ ለዚች ቅጽበት በሕይወት አድርሶናል። በእኛ ዘመን እንኳን ብዙ ፍጥረታት አልፈዋል፣ ተለውጠዋል። እኛ ግን እስካሁኗ ቅጽበት ድረስ በሕይወት አለን። ይህም እኛ ስለፈለግን እኛ ስለመረጥን ሳይሆን እርሱ ስለፈቀደ ብቻ ነው። በመሆኑ እርሱ ፈቅዶ ወዶ ለዚች ተጨማሪ ዕለት አድርሶናል። ይህ ተጨማሪ ጊዜ በሕይወታችን የጎደለውን ሞልተን በንስሐ ከኃጢአታችን ተፈውሰን ወደ እርሱ በበለጠ የምንቀርብበት ዕድል ነው። ሆኖም ግን ጊዜ ማግኘታችን ብቻ በቂ አይደለም። ቁም ነገሩ ግን ያገኙትን ጊዜ፣ ያገኙትን ዕድል በአግባቡ በጥበብ መጠቀም ብቻ ነው። ምክንያቱም የዘመኑ ፍጻሜ ቀርቧልና ነው። የዘመናት ባለቤት ልዑል እግዚአብሔር እንኳን ለአዲሱ ዘመን በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን በሰላምና በሕይወት ጠብቆ እንደ ቸርነቱ፣ እንደ ምሕረቱ፣ እንደ ይቅርባይነቱ እንደኛ ደግነትና ጥሩ ሰብእና ሳይሆን እንደ ቸርነቱ ብቻ በሰላም አቆይቶን ለዚች ደቂቃ ስላደረሰን እየተመሰገነ ይሁን። በዚህ ምድር ላይ ጊዜን ማግኘት ማለት የጀመሩትን ስራ ለመጨረስና ያልጀመሩትንም ለመጀመር፣ ያቀዱትን ጀምሮ በስኬት ለመጨረስ የበለጠ ጠንክሮ ለመስራት እድል ማግኘት ነው። እግዚአብሔር ቸር በመሆኑ ጊዜውን ለሁላችንም ያለ አድልዎ ያለ ንፍገት በነጻ አድሎን ከዘመን ወደ ዘመን አሸጋግሮናል። ማለትም ተጨማሪ ጊዜን አግኝተናል። የተሰጠንን ጊዜ እንዴት መጠቀም እንዳለብን ማወቅና በጥቅም ላይ ማዋልም የእያንዳንዳችን ድርሻ ብቻ ነው። ጊዜ ጥሬ ገንዘብ ነው ይባላል። ነገር ግን ወደ ጥሬ ገንዘብ ሊለውጠው የሚችል ጠንካራና ታማኝ ሰራተኛ ሲያገኝ ብቻ ነው ጥሬ ገንዘብ ሊሆን የሚችለው። በመሆኑም ጊዜን ካገኘን ዘንድ ልናውቅበት ይገባል። የዘመናት ባለቤት እግዚአብሔር የሰጠንን ጊዜ፣ ይችን የጨመረልንን ተጨማሪ እድሜ ተጠቅመንባት ስራን ሰርተንባት ያልጀመርነውን ጀምረን የጀመርነውንም ጨርሰን በስኬት ከአምላካችን ጋር ለመገናኘት በአምላካችን ትእዛዝና ሕግ ለመራመድ አብረን ለመጓዝ በእርሱ ጥላ ስር ለመኖር በመጨረሻም የማታልፈዋን የዘላለም መንግስት ለማግኘት ይርዳን። ቅዱሳት መጻሕፍትና የዘመናት አቆጣጠር ታሪክ ምሁራን እንዲሁም በእድሜያችን በዓይናችን የምናያቸው የዘመኑ ምልክቶች እንደሚነግሩን የዘመኑ ፍጻሜ ቀርቧል። ዓለም ከተፈጠረ ጀምሮ እስከ አሁን ወደ 7500
ስምንት ወይም ሰባት ሺ አምስት መቶ አስራ አራት ዓመታት አልፈዋል። እንደ መጽሐፍ ቅዱስ አባባል ለሥነ ፍጥረት ወይንም ለዓለም የስምንት ሺ ዓመታት ዕድሜ ብቻ ተወስኖላታል። ስለዚህ ዓለም የተወሰነላትን ዕድሜ ለመጨረስ በማገባደል ላይ እንዳለች ምልክቶቹ ያበስራሉ፣ ወይንም ለማለፍ ምንም አልቀራትም ማለት ይቻላል። የዓለም ዕድሜ ትክክለኛ ቅጽበት ባይታወቅም የፍጻሜ ዘመን ኮቴ ወይንም ምልክቶች ግን ያለ ጥርጥር በቅርብ እየተሰሙ ነው። የማቴዎስ ወንጌል ምዕራፍ 24 36 በዚያን ጊዜ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። መድኃኒታችን ኢየሱስ ክርስቶስ እንዳስጠነቀቀን የፍጻሜ ዘመን ምልክቶች በዓለም ዙሪያ የዘወትር ትርኢቶች ይሆኑ መጥተዋል። የእርስ በርስም ሆነ የባዕድ ጦርነት ያልተካሄደበት ለመቁጠር የሚያስቸግር ሕይወት ያለ አግባብ እንደ ቅጠል ያረገፈበት አገር ወይንም ምድር በዓለም ላይ የለም። በረሃብ፣ በጦርነት፣ በመሬት መንቀጥቀጥና በውሃ መጥለቅለቅ በሌሎችም ዘግናኝ የሆኑ ሰው ሰራሽና ተፈጥሯዊ ክስተቶች በቅጽበት የሚያልፈው ሕይወትና የሚወድመው ንብረትም የሰው ልጅ አንደበት ከሚናገረው ወይንም ከሚገልጸው ከሚጽፈውም በላይ ነው። በልጅና በወላጅ በእህትና በወንድም በቤተሰብና በጎረቤት በገጠርና በከተማ በአገራትና በአህጉራት በጠቅላላው በፍጡራን መካከል በዓለም ዙሪያ ፍቅር ከሰዎች መካከል ተወግዷል። በምትኩ ጥላቻ፣ መነቃቀፍና መወነጃጀል መገዳደልም ሰፍኗል። ይህም ሁሉ የየቅጽበታት እይታ ነው፣ የዘወትር ትርኢት ነው። የየምሽቱ የየደቂቃው ወሬና እይታ ነው። ታዲያ ይህ ሁሉ የሚያሳየን ዓለም በሞት አፋፍ ቁልቁለት እንደምትመለከት እንደምታይ ወደ ሞት እንደምትገሰግስ ነው። ዓለም ወይንም የዓለም ፍጻሜ ስንል የእኔና የእናንተ የምድራዊውና የስጋዊው ሕይወት ፍጻሜ ወይንም መጨረሻ ማለታችን ነው። ከምድራዊው ወደ ሰማያዊውና ወደ ዘላለማዊው የመሄዳችን ጉዳይ ነው። ይህ ቅጽበት የእያንዳንዳችን ሥራ እንደ ተገለጠ መጽሐፍ በአምላክ ፊት የሚነበብበት ጊዜ ነው። ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል። ማቴዎስ 25 ይህ ቃል የማይሻረው የሕያው እግዚአብሔር ልጅ የሕያው የኢየሱስ ክርስቶስ ቃል ነው። በመሆኑም ፍጹም እውነት ነው። እንደ ተነገረውም አይቀርም፣ ይፈጸማል። ምክንያቱም ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ማቴዎስ 24:35 ስለዚህ የተጠቀሰው ሁሉ ከመሆኑ በፊት ምን ማድረግ ይገባናል? ምን ማድረግ ይገባኛል? የማደርገው ቅድመ ዝግጅት ምንድን ነው የሚለው ጥያቄ የሁላችንም የእያንዳንዳችን ሁሉ ጥያቄ መሆን አለበት። መልስ እናገኝበትም ግድ ሊሆን ይገባል። ወርቅን በጠጠር ጤፍንም በአሸዋ
የሚቀይር ወይንም የሚለውጥ እንደማይኖር ሁሉ ዘላለማዊውን በጊዜያዊው ሕይወትን በሞት የሚለውጥ ከመካከላችን ሊኖር አይችልም፣ መኖርም የለበትም። ካለም በዓለም ላይ የመጨረሻው ቂል መሆኑ ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ኤፌሶን 5:15 እውነትም አስተዋዮች እንጂ ሞኞች ልንሆን አይገባም። በኖርንባት በአጭዋ እድሜያችን ምን እንዳየን፣ ምን እንደተማርን፣ ከፍጥረቱ ወገን ማን ቋሚ፣ ማን ኃላፊ፣ ማን ዘላለማዊ እንደሆነ በኃይሉ በስልጣኑ በሀብቱ ዘላለማዊነትን ያገኘ ማን እንደሆነ ለአንዲት ቅጽበት እንኳን የጥሪውን ቀን ወይንም ጊዜ ማራዘምና መዘጋጀት የቻለ ማን እንደሆነ ቆም ብለን ልናስብ ልንመለከትና ልንገነዘብም ይገባናል። እንደ ነቢዩ እንደ ቅዱስ ዳዊት ወደ ኋላችን መለስ እያል የቀሩትንና ጊዜ የቀደማቸውን ጊዜ የጣላቸውን ያለፉትንና እግዚአብሔር እድሜውን ሰጥቷቸው ጊዜውን ሰጥቷቸው የሚከተሉንን መንገደኞች በመቁጠር ለዚች ዓለም አድሮ የሚመለስ እንግዳ መሆናችንን ማወቅ ይኖርብናል። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም እንግዳ ነኝና ወደማልመለስባት ሳልሄድ አርፍ ዘንድ ተወኝ። መዝሙረ ዳዊት 38 እነዚህንና የመሳሰሉትን ሕያውና የማስጠንቀቂያ ቃላት በጥንቃቄ የምንመለከትበትና ከሕይወታችን ጋር የምናነጻጽርበት ጊዜ ነው። ይህንን ጊዜ ከተጠቀምንበት የምናነበውን የምናየውን ዓይናችን የምንመለከተውን የዘመኑን ፍጻሜ ምልክት የምናነጻጽር ከሆን ለቀጣዩ ሕይወታችን እንድንዘጋጅ ይረዳናል። የማናይ፣ የማንመለከት፣ የማንገነዘብ፣ የማናስተውል ከሆነ ግን ዝግጆች ልንሆን አንችልም። እያንዳንዳችን አምላክ በጥበቡ በሰጠን ልዩ ልዩ ስጦታ መሰረት ሁላችንም በጊዜያችን ልንሰራበትና ፍሬን ልናፈራበት አደራ ተሰጥቶናል። ያለንን ጥቂትም ሆነ ብዙ ሀብታችንን ልናከማቸውና አለን እያልን ቀብረን ልናስቀምጠው ሳይሆን ጊዜያችን ሳያልቅብን በዓለም ላይ ሰማያዊ ዝናን የሚያተርፍ ሕያው ታሪክ ልንሰራበት እንደሆነ ማወቅ አለብን። ከመካከላችን የሥራ ድርሻና የሚሰራበት መሳሪያ ያልተሰጠው ወይንም የሌለው ማንም የለም። ሁላችንም የተወደደና ወደር የሌለው ብቸኛ ተሰጥኦ ወይንም ስጦታ አለን። እኔም አለኝ፣ እናንተም አላችሁ። በመሆኑም ጊዜው ሳያልፍብን እንስራበት፣ እንጠቀምበት። መልካም አገልጋይ እንጂ ሀኬተኛ ባሪያ፣ ሰነፍ አገልጋይ፣ ልግመኛ አገልጋይ መሆን የለብንም። ማቴዎስ 25 በሕገ ልቡና በመላምትና በመሰለኝ የምንመራበት ዘመን አልፏል። አሁን ግን ሕግ አለን፣ መመሪያ አለን፣ ገደብ አለን፣ ወሰን ተሰጥቶናል ወይንም ተሰርቶልናል። እግዚአብሔር ከወሰነልን ቅዱስ ውሳኔ
የኛ ግምት የተሻለ ባለመሆኑ ለራሳችን ፍላጎትና ስጋዊ ምኞት የሚስማማ ህግንና ስርዓትን ራሳችን ማውጣትና መቀየስ የለብንም። ይህ ከሆነ ያልታዘዝ ባይነትና የኮብላይነት ማረጋገጫ መሆኑ ነው። የፍጻሜ ዘመን ዋዜማ ምልክትም መሆኑ ነው። ኦሪትንና ነቢያትን እንድናነብ አባቶች መምህራንንና ካህናትን እንድንሰማ እነሱ የሚያስተምሩንን የወንጀልን ቃል ሰምተን በህይወታችን ልንተረጉመውና ልንሰራበት ይገባናል። ራሳችን ለራሳችን የሚመቸንንና ከስጋዊ ምኞታችን ጋር የሚስማማ ህግንና መመሪያን እያወጣን በከንቱ ጊዜያችንን መጨረስ የለብንም። አሳፋሪ ከሆነው ከጥንቱ ስራችን እንመለስ። ሰው እንሁን። ሰብአዊነታችንን ይልቁንም ክርስቶሳዊነታችንን በስራ እናሳይ። የሰረቀ ከእንግዲህ ወዲህ አይስረቅ። የሚዋሽ የዋሽ ከእንግዲህ ወዲህ አይዋሽ። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ በላቡ መልካም ነገርን እየሰራ ይድከም። ኤፌሶን 4። በመልካችንና በስማችን ብቻ ሳይሆን በሕይወታችን ሁሉ አባታችንንና አምላካችንን ሆነን መገኘት ይኖርብናል። የሁለቱም ዓለማት የምድራዊውም ሆነ የሰማያዊ ሕይወት ደስተኞች መሆን የሚያስችል አእምሮና መንፈሳዊም ሆነ ስጋዊ ጥበብ በሰፊው በገፍ የተለገሰልን በአምላክ መልክና ምሳሌ የተፈጠርን ብቸኛዎቹ ፍጡራን በመሆናችን ብቸኛ የሆነ ስራ ወይንም ስነ ምግባር ይጠበቅብናል። የተሰጠንን ስጦታ ሁሉ ልንጠቀምበት እንጂ በከንቱ ጊዜው ሊያልፍብን አይገባም። መልካም ስራ ለመስራት አንታክት፣ አንቦዝን። እንግዲያስ ጊዜ ካገኘን ዘንድ እግዚአብሔር ጊዜውን ከሰጠን እድሜውን ከሰጠን ጤናውን ከሰጠን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም ልናደርግ ግድ ነው። ገላትያ 6። በአምላካችንና በአባታችን በጌታ በኢየሱስ ክርስቶስ ክርስቲያን እየተባልን በክርስቶስ ደም ተመስርታ በመንፈስ ቅዱስ ኃይል በቅዱሳን ሐዋርያት ትምህርት ለዓለም በተሰበከችው በቀጥተኛዋ እምነት ጸንታችሁ የቆማችሁ ወገኖች ክርስቶሳውያን ምእመናን ሁሉ መናፍቃንና አምላክ የለሽ ሕዝብ እየበዛ በመጣበት በዚህ በፍጻሜ ዘመን ዋዜማ ከመቼውም በበለጠ ራሳችንን የምናዘጋጅበት ወቅት ይህ ነው። ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው የእርስ በርስ እርዳታም ግድ ያስፈልገናል። አንዳችን ከሌላችን የምንፈልገው የምናገኘው ሰብአዊ እርዳታ፣ መንፈሳዊ ድጋፍ ያስፈልገናል። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ እንጂ በአንዳንዶቹም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ዕብራውያን 10። ለፍጻሜ ዘመን ምኑ ማረጋገጫ እያየን ነው? ሐዋርያው በመልእክቱ መቀራረባችን፣ መሰባሰባችን፣ መፈቃቀራችን ግድ ነው ይላል። እውነትም ነው። ይህንን ዘመንና የዘመኑን ምልክቶች በአንድነት የምናነጻጽርበት ጊዜ ነው። በፍቅርና
بهبرت حيلاتنا عتن كرن يفكرننا يهبرتن طلعت يمن وقبت مليايتننا طلعتشان أسوقدن بنسها بهبرت ودهيال واملاك وده إزيابير يمن مبرككبت ساعت أهنو زارينو بزج كسبتنو نغنى كنغوديا جن عيدلن برهان عالم قدوس باولوس مسل سواتشن لباوي لوهنا فكرنو عندو كليلاو ولتان ساسم لما فكر بيتشانو نغرغن نغن ملس لنيال ويمي ملس لنيال سايلو مكنياتاوي مكنياتي للو مكنياتاوي بالهونا فكر لما رداداتنو صوتا حيمانوت زر غوسا قوان قوان ناقلم سايليو باند ميزاناوي بهونا لبونا مافكر مفقاقرنو مسلسلاتشن لفكرنا لسلام لما رداداتنا لما الدقاقف بيتشانو لما ذكام كريستياناوي سنمقبارنو اندان نتنيا اندان زل ارس برساتشن اندين رداداتنو አንዲላውን ከእንቅልፉ እንዲቀሰቅሰው ብቻ ነው ቀኑ ስለቀረበ ምን ማድረግ እንደሚገባን ስለቀጣዩ ኑሯችን ለመጠያየቅ ነው ሁላችንም በዚህ አስጊና ፈታኝ ዓለም ውስጥ ስንኖር በምን አይነት መንፈሳዊ ኃይል በምን አይነት መንፈሳዊ ጥበብ ፈተናውን ድል ነስተን ለዘላለማዊው ቀጣይ ህይወት መዘጋጀት እንደምንችል በህብረት መፍትሄ ለማግኘት ነው ከዚህ ጭግን መሰብሰባችን ለመነቃቀፍ አይደለም ዘር ጎሳ ቀለም ሃይማኖት እንዲከፋፍለን አይደለም የሌላውን ስም ለማጎደፍም አይደለም ሌላውን ለመርገም በሌላው ላይ ለመፍረድም አይደለም ሊሆንም አይገባውም ከቃሉ ባለቤት ከጌታችን ከኢየሱስ ክርስቶስ ቃል በቃል በቀጥታ ከተማሩት ከቅዱሳን አባቶቻችን የተሰበከልንን የማያልፍ የማይለወጥ ያው ቃል እኛም በተራችን ሳይበረዝና ሳይከለስ ከወርቅ ይልቅ የሚበልጠውን ጥራቱን እንደያዘ ለዓለም የምናስተላልፍበት ጊዜ ነው የክርስቶስን ወንጌል ወይንም የምስራች ቃል ሳንፈራና ሳናፍር በግልጽ የምንመሰክርበት ሰዓት ነው በጎሳ በቀለም በቋንቋና በሀገር ዘረኝነት የተበታተነውን የእግዚአብሔርን መንጋ በአንድ ረኛ አንድ መንጋ እንዲሆን አንድ አባት አንድ አምላክ የሆነውን ክርስቶስን በይፋ የምናሳውቅበት ቅጽበት ነው እኔ አጵሎስ ነኝ እኔ ኬፋ ነኝ እኔ ጳውሎስ ነኝ እያለ በዝነኛ መስል ምድራዊ ጎሳና ሐላፊ ሰው ለሚመካው እምነተ ጎደሎ እምነት የለሽ ወገን ወገኑንና የሞተለትን ለማያውቅ የስም ክርስቲያን የስም አማኝ ሁሉ ቀለም ቋንቋ ጎሳ ጾታ ወዘተርፈ ሳይለይ ለሁሉም የሰው ዘር የመጣ መከራን የተቀበለ የተሰቀለ የሞተ ሞትን ድል አድርጎ የተነሳ ለሁሉም የዘላለም ሕይወትን የሰጠ ሁለተኛ ሲመጣም ለሁሉም በሐቅ የሚፈርድና እንደ ሥራው የሚከፍል አጵሎስ ኬፋ ጳውሎስ ወይንም ከምንመካባቸው ስጋውያን ወገኖቻችን መካከል ማንም አለመሆኑን ነገር ግን ዓለምን የፈጠረው ሰውን ያዳነው ሞትን ድል አድርጎ የተነሳው የነበረው ያለውና ለዘላለም የሚኖረው ጌታ ኢየሱስ ክርስቶስ መድኃኔ ዓለም ብቻ መሆኑን ድምጻችንን ከፍ አድርገን የምናስተጋባበት ወቅት ነው መፈጠራችን በአንድ አምላክ መኖራችን በእርሱ ወደፊትም ተስፋችን እርሱ ብቻ መሆኑን ካወቅን ሌላ ማራጭ ሌላ መንገድ አለመኖሩን ከተረዳን መከፋፈላችን ለምን ይሆን ወደንም ጠላንም ለኛ የሚቀርበን ቁርጠኛ ወገንና
ታላቅ ባለውለታ ታማኝ አባት አምላክ ዓለምን ካዳነው ከተሰቀለውና ሞትን ድል አድርጎ ከተነሳው ከጌታችን ከኢየሱስ ክርስቶስ በስተቀር ሌላ የለም። ሌላው ሁሉ አለ ስንለው ያልፋል፣ ሞላ ስንለው ይጎላል፣ ተገኘ ስንለው ይጠፋል፣ ስንከተለው ይሸሻል፣ ስንወደው ይጠላናል፣ ስናምነው ይከዳናል። በባህሪ በጠባይ በቦታና በጊዜ ይለወጣል፣ ይጠፋል፣ ይረሳል። ትናንት የነበረው ዛሬ የለም፣ ዛሬ ያለው ነገ አይኖርም። በቦታ በዘመን በባህሪ የማይለወጥ በማንኛውም ጊዜ በየትኛውም ቦታ ትናንትም ዛሬም ነገም ወደፊትም የነበረ ያለና ለዘላለም ያለመለወጥ የሚኖር አንዱ ጌታ የዓለም አዳኝ የሁላችን ቤዛ መድኃኔ ዓለም ክርስቶስ ብቻ በመሆኑ ጊዜው ሳያልፍብን ዘመኑ ይዞን ወይንም ጥሎን ሳይሄድ የተሰጠንን ጊዜ ተጠቅመን በተሰጠን ጊዜ አቅደን የጀመርነውን ጨርሰን ያልጀመርነውን ጀምረን እግዚአብሔር በሰጠን እድል ተጠቅመን የማታልፈዋን የዘላለምን ሕይወት ለመውረስ ጊዜያችንን እንጠቀም። የዘመናት ባለቤት ኃያሉ እግዚአብሔር ቸር ነውና ይቅር ባይ ነውና እንደ ምሕረቱ እንደ ቸርነቱ ዘመኑን የሰላም የፍቅር የጤናና የሥራ ዘመን የመልካም ምግባር ዘመን አድርጎልን በተለመደው ቸርነቱ ጊዜውን አድሎን የንስሐ ዘመን አሁንም ጨምሮልን ለቀጣዩ ዓመት በሰላም እንዲያደርሰን ፍቃዱ ይሁንልን። መልካም አዲስ ዓመት።